ሰላም ሰላም ጤና ይስጥልን የተከበራችሁ ውድ የበኩሉ ቻናል ተከታታዮች እንኳን ደህና መጣችሁ ወደ ቻናሌ ይህ የኔ ኦፊሻል ቻናሌ ነው በቻናሌ ላይ ቆንጆ ቆንጆ ጨዋታዎች ከማስቲካ እስከ ፖለቲካ ማይነካ ርዕስ አይኖርም ስለዚህ ከኔ ጋር ቆንጆ ጊዜ እንድታሳልፉ ምኞቴ ነው ዘዶ ናናናና ዘዶ ና ማጂክ ማጂክ ማጀልምታ አረ ዘዶ ናናናና ዘዶ ና ማጂክ ማጂክ ማጀልምታ አርብ ካልተመቸ ቅዳሜ ማጣው የሆነ ቀን ማጣው ምን ቀን እንደሆነ ባላቅም ግን መጥቻለሁ እንዴት ከረማችሁ ውድ የበኩሉ ዩቲዩብ ተከታታዮቼ ሁሉ ሰላም ሁሉ ተማም በጣም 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 አመሰግናለሁ በኩሉ ዩቲዩብን መርጣችሁ ሸበላውን ብላችሁ በዚህ ሰዓት ከኔ ጋር ስለተገናኛችሁ በጣም አመሰግናለሁ በበኩሉ ዩቲዩብ ላይ አዳዲስ ጨዋታዎች አዳዲስ ቀልዶች ከኔ ከኮሜዲያን ዘዶ ጋር ታሳልፋላችሁ ማለት ነው ቦም ቦም ሲጫነቀም ያምራው ጨማቂ ብቻ ነው ያራድየው ዘናፈታን በልስቴ